ኢንቫጂኔሽን ይባላል። ፕሪሚቲቭ ስትሪክ ባለው ግሩቭ ውስጥ ሴሎች ወደ ውስጥ ኤፒብላስት ነው ሁሉም ላይሮች የሚሰሩት ማለት ነው። ሦስተኛው ሳምንት ክብ የነበረው ፅንስ ፍሉድ ፊልድ የነበረው ሴል ወደ ሰው ቅርጽ የሚቀየርበት ፕሪሚቲቭ ስትሪክ ሪግረስ ካላደረገ ዲጀነሬት አድርጎ ካልጠፋ ምን ይፈጠራል ማለት ነው? ሳክሮኮክሲጃል ቴራቶማ የሚባለው። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ያደረጋችሁ ቤተሰብ ሁኑ። አመሰግናለሁ። ሰላም እንዴት ናችሁ ሁሉ የቻናል ቤተሰቦች? ዛሬ እንግዲህ ከታይትሉ ጋር እንዳያችሁት ዊክ 3 ኤምብሪዮሎጂ በሦስተኛው ሳምንት ምን አይነት የፅንስ እድገት ለውጥ ይታያል የሚለውን ባጭሩ ግልጽ በሆነ መንገድ ለማስረዳት ሞክራለሁ ማለት ነው። ወደዚህ ቪዲዮ ከመሄዳችሁ በፊት ግን ወይም ይሄንን ቪዲዮ ከማየታችሁ በፊት ዊክ 1 እና ዊክ 2 ኤምብሪዮሎጂን የግድ ማየት አለባችሁ ማለት ነው። በደንብ ግልጽ እንዲሆንላችሁ ማለት ነው የሦስተኛው ሳምንት። ሶ ዊክ 3 ኤምብሪዮሎጂ እንግዲህ በጣም ወሳኝ የሚባለው የኤምብሪዮኒክ ላይፍ ነው ማለት ነው። ሰርድ ዊክ ዘ ፎርሜሽን ኦፍ 3 ጀርም ሌየርስ ኤርሊ ቲሹ ኤንድ ኦርጋን ዲፈረንሺዬሽን የሚባለው የተፈጠረው ፅንስ ሰው ወደ መምሰል የሚቀየርበት ወሳኝ ምዕራፍ ነው ማለት ነው ሦስተኛው ሳምንት። እንግዲህ በዋነኝነት ወደ ክላሳችን ከመግባታችን በፊት ምንድን ናቸው ሦስተኛው ሳምንት በምን ነገሮች ካራክተራይዝ ይደረጋል ስንል ሜጀርሊ ሶስት ትላልቅ ነገሮች ናቸው። የመጀመሪያው ዘ አፒራንስ ኦፍ ፕሪሚቲቭ ስትሪክ primitive streak የሚባል ሀፕን ያደርጋል። እሱ ምን እንደሆነ እናያለን። and also development of notochordal process እሱንም በደንብ እናያለን። ሶስተኛው the formation of 3 germ layers ወይም ደግሞ gastrulation የሚባለው ማለት ነው። እንግዲህ የሁለተኛው ሳምንት በፊት እንዳየነው bilaminar disc ነው ሁለት layer ነው የነበረው ፅንሱ ማለት ነው። ይሄ epiblast እና hypoblast የምንላቸው ሶ ይሄኛው bilaminar disc ወደ trilaminar disc የሚቀየርበት period ሶስተኛው ሳምንት ነው ማለት ነው። ይሄ የመቀየር process which is called gastrulation ይባላል። the beginning of morphogenesis ሌላ ከዚህ በተጨማሪ በሶስተኛው ሳምንት ሌላ ወሳኝ ነገሮች አሉ። like development of allantois neurulation takes place ይደረጋል። neural plate neural tube neural crest የሚባሉ ነገሮች formation of somites ስለነሱ ምን ያለን development of chorionic villi intraembryonic coelom and also cardiovascular system ልብና የደም ቱቦችን በሶስተኛው ሳምንት መጨረሻ ላይ ዴቨሎፕ መደረግ ይጀምራሉ። ስለነዚህ ሁሉ አንድ ባንድ ለማየት ነው ሞክራለን። ሶ በመጀመሪያ ግን ሶስቱን ዋና ዋና ነገሮች እናወራለን። ፕሪሚቲቭ ስትሪክ ኖቶኮርድና ጋስትሩሌሽን የሚባለው ማለት ነው። ሶ ጋስትሩሌሽን ማለት ሲምፕሊ ዴፊኒሽኑ ዘ ፎርሜሽን ኦፍ 3 germ layers ኤክቶደርም mesoderm እና endoderm የሚባሉት ሶስቱ ላይሮች ፎርም የሚደረጉበት በዚህ ሶስተኛው ሳምንት ነው ማለት ነው። የነዚህ ፎርም መሆን ፕሮሰሱ which is called gastrulation ይባላል። እንደውም የሶስተኛው ሳምንት ፅንስ ስሙ ራሱ ጋስትሩላ ይባላል ቅጽል ስሙ። ልክ የሁለተኛው ሳምንት ብላስቱላ እንደሚባለው ብላስቶሲስት የነበረው ብላስቱላ ይባላል። እዚህ ጋር gastrulation ፕሮሰስ ስለሚካሄድ ደግሞ ጋስትሩላ ይባላል የሶስተኛው ሳምንት የፅንስ ስም ማለት ነው። እንግዲህ gastrulation ወይም ደግሞ ይሄ ወደ 3 layer 3 germ layers or embryonic disc 3 የሚሆንበት ፕሮሰስ የሚጀምረው it begins with the appearance of primitive streak። እቺን ነገር በደንብ እንድትይዙልኝ ይፈልጋለሁ። primitive streak ማለት ምንድነው? እንግዲህ ሶስተኛው ሳምንት ላይ እንደገባ ልክ በ15ኛው ቀን ጀምሮ ፅንሱ ላይ happen የሚደረግ መስመር ነገር which is called primitive streak ይባላል። ይሄ መስመር ምን ጋ ነው የሚወጣው? ከኤፒብላስት layer ከላይኛው layer ማለት ነው። ከላይኛው የኤምብሪዮኒክ ዲስክ ከኤፒብላስት layer በዶርሳል እና ካውዳል ፓርት። ይሄ መስመር አንድ መስመር የሚወጣው በካውዳል ፓርት ነው የፅንሱ መቀመጫ ወይም ቂጡ አካባቢ የሚሆነው ማለት ነው። እዛ ጋር የሚወጣ መስመር which is called primitive streak ይባላል። ይሄ መስመር እንዴት ነው የሚወጣው? አንደኛ አይታችሁ እንደሆነ ሴሎች ልክ ሶስተኛው ሳምንት ላይ በብዛት ሴሎች ፕሮሊፈሬት ያደርጋሉ ማይግሬት ያደርጋሉ ብዙ እንቅስቃሴዎች አካሂዳሉና ሴሎች መስመር ይሰራሉ። ሁለት አበጣ አበጣ ያለ መስመር ዘን መሃል ላይ ጎድጓዳ ያ ጎድጓዳው ፓርት primitive groove ይባላል። አጠቃላይ መስመሩና ዙሪያ ያለው ስትራክቸር ደግሞ አጠቃላይ primitive streak ይባላል ማለት ነው። ዘን እቺ መስመር በሶስተኛው ሳምንት መውጣት ስትጀምር በጣም ብዙ ነገሮች ይቀያየራሉ ማለት ነው። አንደኛ እቺ መስመር የምትጠቆሙ ምንድነው? the caudal part of embryo ነው የፅንሱ መቀመጫ ፓርት ይታወቃል። ዘን ወደ ላይ በኩል ያለው ጭንቅላቱ ነው። ወደ ታች ወደ ወጣበት ያካባቢ ያለው ደግሞ መቀመጫ ወይም ደግሞ አነስ ካውዳል ፓርት የሚባለው ማለት ነው። ስለዚህ የፅንሱ ክራኒዮ ካውዳል አክሲስ ይታወቃል ማለት ነው። ሶስተኛው ላይ የፅንሱ ጭንቅላትና የግሩ አቅጣጫ ይታወቃል። አንዱ አድቫንቴጅ ይሄ ነው። ይሄ መስመር ወጣ ማለት የፅንሱ ሌፍት እና ራይት ይታወቃል። ኤንዶልሶ የፅንሱ
ይሄ ዶርሳልና ቬንትራል ፓርት ይታወቃል። ዶርሳል ማለት ፖስቴሪየር ነው አይደል? አናቶሚካል ተርምስ እናወራ በፊት ዶርሳል ማለት ፖስቴሪየር ነው፣ ቬንትራል ደግሞ አንቴሪየር ነው። ስለዚህ ይሄ መስመሩ ፐርሜቲቭ ስትሪክ የሚወጣ በዶርሳል በኩል ኦን ካውዳል ፓርት ኦፍ ዘ ኢፒብላስት ሌየር ኦፍ ኤምብሪዮኒክ ዲስክ ላይ የሚወጣ መስመር ነው ማለት ነው። ሶ ይህን መረሳት አያስፈልግም ማለት ነው። ዘን ኦን ዘ ሴፋሊክ ኤንድ ችኛውን ፐርሜቲቭ ስትሪክ ተከትለን ስንሄድ በላይ በኩል እንደዚሁ ወጣ ያለ ስላይትሊ ኤሌቬትድ የሆነች ኤሪያ አለች። ያቺ አበጥ ያለችው ፓርት ፕሪሚቲቭ ኖድ ትባላለች። ፕሪሚቲቭ ኖድ ዘን ከዛ በኋላ ከፕሪሚቲቭ ኖድ ሴንተር ላይ ሴሎች አፖፕቶሲስ ፕሮግራምድ ሴል ዴዝ ያካሄዱና ጎድጓዳ ቦታ ይፈጠራል። ያ ቦታ ፕሪሚቲቭ ፒት ይባላል። ፕሪሚቲቭ ኖድ መሀል ላይ ያለችው ጎድጓዳ ቦታ ፕሪሚቲቭ ፒት። ስለዚህ በአጠቃላይ እነዚህ በሙሉ በሶስተኛው ሳምንት መጀመሪያ ላይ ሀፕን የሚደረጉ በጣም ወሳኝ የሆነ የኤምብሪዮኒክ ፌዝ ነው ማለት ነው። እንግዲህ ይሄ ፕሪሚቲቭ ስትሪክ መስመሩ የሆነ አበጥ ያለው ፓርት ጎድጓዳው ፓርት ምናምን እንዴት ይመረታል ካለን ሲምፕሊ ዊች ኢዝ ፎርምድ ቢኮዝ ኦፍ ፕሮሊፈሬሽን ኤንድ ማይግሬሽን ኦፍ ኢፒብላስት ሴልስ ናቸው። ከላይኛው ሌየር ያሉ ኢፒብላስት ሴሎች በኃይለኛው ይባዛሉ፣ በኃይለኛው ይንቀሳቀሳሉ፣ ሙቭ ያደርጋሉ፣ የተለያየ አሬንጅመንት ያካሂዳሉ። አንዱ የፕሮሊፈሬሽን ና የሙቭመንት ኦፍ እነዚህ የኢፒብላስት ሴሎች የሚሰሩት አሬንጅመንት ነው ማለት ነው ፕሪሚቲቭ ስትሪክን የሚሰራው። እንግዲህ ሴልስ ኦፍ ኤፒብላስት እነዚህ ሴሎች ወደ ፕሪሚቲቭ ስትሪክ ከተፈጠረ በኋላ ወደዛ ወደ ፈጠረው መስመር ወደ ተፈጠረው ግሩ ወደ ጎድጓዳው ሴሎች ወደ ውስጥ ሙቭ ማድረግ ይጀምራሉ። ከኤፒብላስት ላየር የነበሩት የተባዙት የኤፒብላስት ላየር ሴሎች ወደ ፕሪሚቲቭ ግሩቭ በመምጣት ወደ ስትሪክ ወደ ውስጥ መግባት ይጀምራሉ። ልክ ዳውንዋርድ የሆነ ሙቭመንት ያደርጋሉ። ዳውንዋርድ ማይግሬሽን ኦፍ ዚስ ሴልስ ኤፒብላስቲክ ሴልስ ኢዝ ኮልድ ኢንቫጂኔሽን ይባላል። በፕሪሚቲቭ ስትሪክ ባለው ግሩቭ ውስጥ ሴሎች ወደ ውስጥ ሲገቡ ዊች ኢዝ ኮልድ ኢንቫጂኔሽን ይባላል ማለት ነው። ይሄ በጣም ወሳኝ የሆነ እንቅስቃሴ ነው፣ የሴሎች ሙቭመንት ማለት ነው። በእርግጥ ሶስተኛው ሳምንት ላይ ሴሎች በጣም ብዙ አይነት እንቅስቃሴ ያካሂዳሉ። ከነዛ ውስጥ አሁን እንዳልኳችሁ ኢንቫጂኔሽን የሚባለው አለ። ኢፒቦሊ የሚባላል። ኢፒቦሊ ማለት የሴሎች ሺት የሆነ ሴል ግሩፕ ሄደው ሌላ ሴሎችን ከቨር ሲያደርጓቸው ማለት ነው፣ ኢፒቦሊ ይባላል። ኢንቮሉሽን፣ ኢንግሬሽን፣ ዲላሚኔሽን፣ ኮንቨርጀንት ኤክስቴንሽን የተለያዩ የሴል እንቅስቃሴና ሙቭመንት ማይግሬሽን ያደርጋሉ ማለት ነው። እና በእነዚህ እንቅስቃሴዎች በሙሉ ጽንሱ በፍጥነት እየተቀያየረ ይሄዳል። ሶ ይሄ ፕሪሚቲቭ ስትሪክ እንግዲህ አሁን እንዳልኳችሁ በዚች በፕሪሚቲቭ ስትሪክ ላይ ሴሎች እንደዚህ የተባዙ ሴሎች እየተንቀሳቀሱ ወደ ውስጥ ይገባሉ። ዘን ወደ ውስጥ ከገቡ በኋላ ከኤፒብላስት ስር ማን የነበረው ሃይፖብላስት አይደል? በፊት የነበረው ሃይፖብላስትን ዲስፕሌስ ያደርጉታል፣ ይገፉታል ማለት ነው። ሃይፖብላስትን በመግፋት ሌላ የሴል መስመር ታች ላይ ይሰራሉ፣ ሌላ ላየር ይሰራሉ። ያ ላየር ምን ይባላል? ኤምብሪዮኒክ ኤንዶደርም። እዚህ ጋር እንደሚያዝ ያለባቸው ነገር ኤምብሪዮኒክ ኤንዶደርም የሚሰራው ኤፒብላስቲክ ሴሎች ማይግሬት አድርገው በፕሪሚቲቭ ስትሪክ ገብተው ሃይፖብላስትን ከገፉት በኋላ በሚሰራ ኒው ላየር ኦፍ ሴልስ ነው እንጂ የነበረው ሃይፖብላስት አይደለም ኢንዶደርምን የሚሰራው። ስለዚህ እነዚህ ወደ ውስጥ ማይግሬት እያደረጉ የሚሄዱ ሴሎች ምን ይሰራሉ? ኤምብሪዮኒክ ኢንዶደርም። ከማን ላይ? ከአምብላይካል ቬዚክል ሩፍ ላይ ማለት ነው። አምብላይካል ቬዚክል ሩፍ ላይ ወይም ሃይፖብላስት የነበረበት ጋር ኤምብሪዮኒክ ኢንዶደርም ይሰራሉ ማለት ነው። ስለዚህ ሴሎቹ እዛ መስመር ከሰሩ በኋላ መሀል ላይ እየተባዙ እየሄዱ መሀል ላይ መጠራቀም ይጀምራሉ። ዘን እዛ ላይ ምን ያደርጋሉ? አንደር ፕሪሚቲቭ ስትሪክ እየገቡ ከኢንዶደርሙ ከፍ ብለው መሀል ላይ የሚጠራቀሙ ሴሎች ዘይ ፎርም ሜዘንካይም ፎርም ያደርጋሉ። ሜዘንካይም ሜዘንካይም ማለት በጣም ወሳኝ የሆነ የኢምብሪዮኒክ ፓርት ነው። ሜዘንካይም ሚንስ ኤ ቲሹ ኦፍ ሉዝሊ አሬንጅድ ሴልስ ሰስፔንድድ ኢን ኤ ጀላቲነስ ማትሪክስ። ልክ እንደዚህ የሆነ ላላ ያለ ወይም ደግሞ የሚዝለገለግ አይነት ወይም ጥብቅ ያለ አሬንጅመንት የሌለው ኤ ግሩፕ ኦፍ ሴልስ ዊች ኢዝ ኮልድ ሜዘንካይም ይባላል ማለት ነው። እነዚህ የሚሰሩት እንግዲህ አብዛኛውን ጊዜ ሜዞደርምን ነው። እነዚህ ሜዘንካይም ሴሎች ሰም ዘይ ጊቭ ራይስ ቱ ሜዞብላስት ይሰጣሉ። የተወሰኑት ወደ ፋይብሮብላስት፣ ወደ ኮንድሮብላስት፣ ኦስቲዮብላስት፣ አጠቃላይ ወደ ኮኔክቲቭ ቲሹ ጡንቻዎችን፣ አጥንቶችን፣ ጅማቶችን ምናምን የሚሰሩ ሴሎች በሙሉ እነዚህ ሜዘንካይም ላይ የሚቀመጡ ናቸው ማለት ነው። መሀል ላይ የሚቀሩ ሴሎች። ስለዚህ መሀል ላይ የሚቀመጠው ምንድን ነው? ሁሌም ይሄ ሜሶደርም የሚባለው ነው ማለት ነው። እና ኢፒብላስቲክ ሴሎች ከላይ ያሉት በሙሉ ማይግሬት እያደረጉ ከገቡ በኋላ ከላይ የሚቀሩት የተወሰኑ ሴሎች ዘ ሪሜኒንግ ሴልስ ኦፍ ኢፒብላስት ቢካም ኤምብሪዮኒክ ኤክቶደርም ይባላሉ። የላይኛው ፓርት ማለት ነው። ኤምብሪዮኒክ ኤክቶደርም መጀመሪያ ወደ ውስጥ የገቡት ኢንዶደርም ናቸው። ዘን መሀል ላይ ሜዘንካይሙ ያለበት ቦታ ላይ የሚቀሩት ሴሎች ደግሞ ቢትዊን ኤክቶደርም እና ኢንዶደርም ያሉት ዊች ኢዝ ኮልድ ሜሶደርም ይባላሉ። ኤምብሪዮኒክ ሜሶደርም። ሶስቱ ላየሮች በዚህ መልኩ ፎርም ይደረጋሉ። ኤክቶደርም፣ ሜሶደርም፣
endoderm. እነዚህ ናቸው እንግዲህ the three germ layers of embryo የሚባሉት። ይሄ ደግሞ gastrulation process የሚባለው ይሄ ነው። ስለዚህ እስካሁን ባየነው መሰረት ሶስቱም layer of embryonic germ layers ከምን ሴሎች የተሰሩት ማለት ነው? ከepiblastic layer of cells ማለት ነው። ከepiblast ነው ሁሉም layers የሚሰሩት ማለት ነው። ዘን epiblastic layers እንደምታዩት አሁን ሶስቱ layers ከሰራች በኋላ mesoderm, ectoderm እና endoderm ሶስቱ layers ልክ እንደ ሳንድዊች የተጣበቁ ናቸው አይደል? mesoderm separates endoderm and ectoderm except ሶስት areas ውስጥ ላይ ማለት ነው። እነዚህን ኮንሰፕቶች መረሳት የለባችሁም። የውጭኛው ectoderm እና የውስጠኛው የታችኛው endoderm መሃላቸው ላይ mesoderm አለ except ሁለቱም የሚገናኙበት ፓርት አለ። አንደኛ ከታች መቀመጫው አካባቢ cloacal membrane ጋር ካውዳሊ ማለት ነው። ካውዳሊ የወደፊቱ አነስ የሚሆነው ማለት ነው። የወደፊቱ አነስ የሚሆነው ጋር አንደኛ ከሱ ጋር ምን ይሆናሉ? የተጣበቁ ናቸው endoderm እና ectoderm ማለት ነው። ሁለተኛ ፊት ለፊት ደግሞ አፍ የሚሆንበት አካባቢ ክራኒያሊ ከፕሪኮርዳል ፕሌት የሚባለው ፕሪኮርዳል ፕሌት ወይም ኦሮፋሪንጃል membrane የሚሆነው ማለት ነው። ዘ ፊውቸር ማውዝ ኤንድ ፋሪንግስ አፍ የሚሆነው ፓርት ፕሪኮርዳል ፕሌት ይባላል። እዛ ጋር ectoderm እና endoderm የተጣበቁ ናቸው። mesoderm መሃላቸው ላይ ይገባል ማለት ነው። ሶስተኛው ደግሞ መሃል ላይ ከኤምብሪዮ መሃል ላይ which means ይሄ primitive node ቅድም ያየናት አለ አይደል? ከprimitive node ጀምሮ እስከ ወደ ላይ የምትሄድ መስመራለች notochord process ማለት ነው። ስንደርስባት እናያታለን። ስለዚህ notochord process ላይም እንደዚሁ mesoderm መሃላቸው ላይ አይከለከላቸውም ወይም ደግሞ ectoderm እና mesoderm የተጣበቁ ናቸው ማለት ነው። ከነዚህ ሶስት ቦታዎች ላይ ectoderm እና mesoderm ዳይሬክትሊ ኮንታክት ያደርጋሉ ማለት ነው። ስለዚህ ሶስተኛው ሳምንት እነዚህ የሚፈጠሩበት እጅግ በጣም ክሪቲካል የሆነ ፒሪየድ ኦፍ ታይም ነው። ኢቭን በሙሉ በሰው ልጅ ህይወት ውስጥ ሳንወለድም ከተወለድም በኋላ እንደ ሶስተኛው ሳምንት ቬሪ ክሪቲካል ፒሪየድ ኦፍ ታይም የሚባል የለም ይባላል ማለት ነውና ሶስተኛው ሳምንት ክብ የነበረው ጽንስ ፍሉድ ፊልድ የነበረው ሴል ወደ ሰው ቅርጽ የሚቀየርበት እጅግ በጣም ብዙ ስትራክቸሮች የብሩስ ስትራክቸሮች ስቴም ሴሎች የብሩስ ስትራክቸሮች ፕሪሞርዲየም የሚዘጋጅበት ዊክ ነው ማለት ነው። ዘን አሁን ያየነው እንግዲህ ጋስትሩሌሽን እና ፕሪሚቲቭ ስትሪክ ነው። ፕሪሚቲቭ ስትሪክ ከተፈጠረ በኋላ ነው ጋስትሩሌሽን የሚፈጠረውን ባየነው መሰረት ማለት ነው። ከዛ በኋላ ፕሪሚቲቭ ስትሪክ ምንድነው የሚሆነው? የነበረችው መስመሯ ማለት ነው። ሶ this primitive streak መጀመሪያ continues to migrate and differentiate into mesoderm until the beginning of fourth week ማለት ነው። ሶስተኛው ሳምንት በሙሉ እቺ primitive streak ላየሮችን በመስራት በጣም proliferate የሚያደርጉ ሴሎች migrate የሚያደርጉበት ፓርት ነው። ዘን አራተኛው ሳምንት ሲገባ ግን ምን ይሆናል? እየጠፋ ይሄዳል ማለት ነው። almost ያቆማል። ዘን እየጠፋ ሪግረስ ያደረገ በጣም ትንሽ structure የሆነ የተጋ ይቀራል ማለት ነው። sacro coccygeal part of embryo የህፃኑ የጀርባው የታችኛው የወገብ ክፍል ጋር ትንሽ ምልክት ብቻ ሆኖ ይቀራል ማለት ነው። እና ኮምፕሊትሊ ዲሳፒር ያደርጋል። በአራተኛው ሳምንት መጨረሻ ሳምንት ላይ ፕሪሚቲቭ ስትሪክ ሙሉ ለሙሉ ዲሳፒር ማድረግ አለበት መጥፋት አለበት ማለት ነው። ነገር ግን ኢን ኬዝ ዲጀነሬት ካላደረገ በተለያየ ምክንያት በእናቲቱ ሊሆን ይችላል፣ በበሽታ ምክንያት ሊሆን ይችላል፣ በጥንቃቄ ጎለት ሊሆን ይችላል፣ በጀነቲክ ችግር ሊሆን ይችላል፣ በክሮሞዞም አብኖርማሊቲ ባይ ኤኒ ሚንስ ፕሪሚቲቭ ስትሪክ ሪግረስ ካላደረገ ዲጀነሬት አድርጎ ካልጠፋ ምን ይፈጠራል ማለት ነው? ሳክሮ ኮክሲጂያል ቴራቶማ የሚባለው አብዛኛውን ህፃናት ይዘውት የሚወለደው ችግር ነው። ይሄ ሳክሮ ኮክሲጂያል ቴራቶማ ዘ ሪሚናንት ኦፍ ወይም ደግሞ የፕሪሚቲቭ ስትሪክ አለመጥፋት የሚያመጣው ችግር ነው ማለት ነው። እንግዲህ ከ35 ሺህ ህፃናት አንዱ በዚህ ይጠጋል። ሞስት ኮመን የሚባል ኮንጀኒታል አኖማሊ ነው። 80% የሚያጠቃው ደግሞ ምኖችን ነው? ሴቶችን ነው ማለት ነው። 80% የሚያጠቃው ሴቶችን ነው። እና ይሄ የፕሪሚቲቭ ስትሪክ አለመጥፋት ችግሩ ምንድን ነው? ሶስቱንም ላይሮች የሚሰሩ ሴሎች ናቸው የሚሰሩት አይደል? ኤክቶደርም፣ ሜሶደርም፣ ኢንዶደርም ሶስቱንም የሚሰሩ በፍጥነት የሚራቡ ሴሎች ስለሆነ የሚሰሩት እብጠቱ በጣም ትልቅ ነው የሚሆነው። ነገር ግን በሰርጀሪ ኤኤንሲ ወይም ደግሞ በደም ቅድመ ክትትል ያላት እናት ከሆነች ቀድሞ በሰርጀሪ ይሰራና መዳን ይችላል ማለት ነው። ስለዚህ አንዳንዴ የዚህ የፕሪሚቲቭ ስትሪክ አለመጥፋት ወደዚህ ሳክሮ ኮክሲጂያል ቴራቶማ ወደሚባለው ኮንጀኒታል አኖማሊ ሊዳርግ ይችላል ማለት ነው። ሶ ወደ ሌላ ፓርት ከመግባታችን በፊት እንግዲህ ሶስቱ ላየሮች ኤክቶደርም፣ ኢንዶደርም እና ሜሶዶርም ምን ምን ይሰጣሉ የሚለውን ሃይላይቱን ብቻ እናያለን። ለምሳሌ የላይኛው ላየር ኤክቶደርም ኤምብሪዮኒክ ኤክቶደርም ምን ምን ይሰጠናል? የመጀመሪያው ከላይ ስላለ ኤፒደርሚስ ኦፍ ስኪን የቆዳችን የውጭኛውን ክፍል፣ እንደገና ደግሞ ነርቨስ ሲስተምን አጠቃላይ ሴንትራል ነርቨስ ሲስተምን፣ ብሬንን፣ ስፓይናል ኮርድን፣ ፐሪፈራል ነርቨስ ሲስተምን በሙሉ ነርቮችን ይሰራልናል። አይናችን አይንም ፎርም ያደረግልን ኤክቶደርም ነው። ዘ ኢነር ፓርት ኦፍ ኢር የውስጠኛ የጆሯችን ክፍልና
ፊታችን ላይ ካንገት በላይ ያለውን ኮኔክቲቭ ቲሹ አጠቃላይ ብለድንም ቦኖቹ ሊጋመንቶችን በሙሉ ኮኔክቲቭ ቲሹ ኦፍ ዘ ሄድ ኢዝ ሜድ ፍሮም embryonic ectoderm ማለት ነው። ዘን embryonic endoderm የሚባለው ደግሞ የታችኛው ላይር ደግሞ አብዛኛውን ጊዜ የሚሰራልን ዘ ኢንተርናል ላይኒንግ ኦፍ epithelial lining ወጽ ነው ላይክ respiratory system ላይ ስራተ ተንፈሳ የሳምባን ውስጥ ላይ ያሉ ቱቦዎችን ላይኒንግ ይሰራልናል። gastrointestinal system የምግብ ሽርሽሪት ላይ ውስጥ ያለውን ቱቦ epithelial lining ወድም የሚሰሩት እነዚህ endodermዎች ናቸው። እንዲሁም ደግሞ glandular openingዎችንም ይሰራል ማለት ነው። ልክ እንደ ጉበት ጋር ፓንክሪያ ጋር ምናምን ያሉትን በሙሉ የepithelial liningዎችን የሚሰራው endoderm ነው ማለት ነው። መሃል ላይ ያለው mesoderm embryonic mesoderm አብዛኛውን የሰውነታችን ክፍል የሚሰራው ይሄ ነው። all skeletal muscles አጠቃላይ ጡንቻዎቻችንን blood cellsን lining of blood vessels visceral smooth muscles ሰውነታችን ውስጥ ላይ ያሉ ስስ ጡንቻዎችን በሙሉ እንዲሁም ደግሞ serosal lining of all body cavities ለምሳሌ ዳክቶች ሊሆን ይችላል organs of reproductive system እና excretory system ያ ማለት እንግዲህ ኩላሊት ጋር ጀምሮ እስከ ሽንት ፍኛ ታች ድረስ ያሉ ቱቦዎችን የሚሰራልን ማለት ነው። አብዛኛውን cardiovascular system የልባችን ማብዛኛውን ክፍል እንዲሁም ኮኔክቲቭ ቲሹ ኦፍ ዘ ትራንክ ትራንክ ማለት ካንገታችን እስከ እግራችን ያለው መሃል ላይ ያለው የሽንት ፓርት ማለት ነው። እነሱ ውስጥ ያለውን ኮኔክቲቭ ቲሹ በሙሉ ካርቲሌጅ ምን ለሆነ ቦን ቴንደን ሊጋመንትስ እንዲሁም ደግሞ የኦርጋኖችን ራሱ ደርሚስ ኤንድ ስትሮማ ኦፍ ኢንተርናል ኦርጋን የቆዳችንም የውስጠኛው ክፍል የሚሰራው በሜሶደርም ነውና አብዛኞቹ ስትራክቸሮችን የሚሰራለን embryonic mesoderm ነው። ስለዚህ አንዳንዳቸው ስመጣባቸው እንደርሳለን። በአንደኝነት ግን ሶስቱ ላየሮች እነዚህን ይሰጡናል ማለት ነው። ሶ እስካሁን እንግዲህ ሁለቱን ዋና ዋና ነገሮች አይተናል gastrulation ሶስቱ ላየሮች እና primitive streak ማለት ነው። ሌላው ሶስተኛው በሶስተኛው ሳምንት ሃፕን የሚያደርገው ወይ ደግሞ ሜጀር ኮንሴፕት የሚባለው notochord formation የሚባለው ነው። notochord ምንድነው እንግዲህ imagining of mesodermal cells from primitive streak and primitive node migrate cranially እንግዲህ ሴሎች ወደ ውስጥ ከገቡ በኋላ ማይግሬት የሚያደርጉት ላተራሊና ክራኒያል ነው። ወደ ጎንና ወደ ጎንና ወደ ላይ ወደ ጭንቅላቱ አቅጣጫ ነው ሴሎች ሙቭ የሚያደርጉት ማለት ነው። እና ይሄ ከፕሪሚቲቭ ኖድ ጀምሮ እስከ ላይ ወደ ጭንቅላቱ የሚሄደው መስመር የሚቀረው መስመር እዛ ጋር የሚቀሩ ሴሎች ፕሪ ኖቶኮርዳል ሴልስ ይባላሉ። ፕሪ ኖቶኮርዳል ሴልስ እነዚህ ሴሎች ወደ ትራቭል ያደርጋሉ ወደ ፕሪ ኮርዳል ፕሌት የህፃኑ የወደፊት አፍና የፋሪንክስ ጉሮሮ የሚሆነው ያፉ አካባቢ የሚፈጠረው የህፃኑ አፍ የሚሆነው ወደ ፓርት አካባቢ ወደ ላይ መስመር ሰርቶ የሚሄዱ ሴሎች ኖቶኮርዳል ሴልስ ይባላሉ። ዘን እነዚህ ሴሎች ቲቪው ወይም ካናል ስትራክቸር ይሰራሉ ማለት ነው። በምንና በማን መካከል በፕሪሚቲቭ ኖድና አበጥ ባለችው ፓርትና በፕሪሚቲቭ ፕሌት ወይም በፕሪኮርዳል ፕሌት በምትባለው ፓርት መስመር ይሰራሉ which is called notochordal canal ይባላሉና የዚህ notochordal canal ፍሎሩ የታችኛው ክፍል ዲጀነሬት ያረጋልና ሁለቱን ያገናኛቸዋል ኤክቶደርምንና ኢንዶደርምን ማለት ነው። ሁለቱንም ያገናኛቸዋል ወይም ደግሞ ከላይ የነበረውን amniotic cavityን ከታች ካለው umbilical vesicle ጋር ያገናኛቸዋል ማለት ነው። the function of notochord notochord ዋና ዋና ስራዎቹ ምንድነው? አንደኛ it defines the longitudinal axis of embryo የፅንሱ longitudinal axis የቆመቱን የሚያሳየን ነገር ነውና rigidity ይሰጣል። ጽንሱ ጠንካራ እንዲሆን ወይም ለቀጥ ያለ structure እንዲኖረው ያደርጋል። እንዲሁም ደግሞ የመጨረሻ part notochord መጨረሻ የሚሆነው ምንድነው? it part it contribute in the formation of intervertebral disc እንግዲህ በጀርባ አጥንታችን መካከል የሚገኘው መገጣጠሚያ intervertebral disc ይባላል አይደል? ሁለት partዎች አሉ። ሴንተሩ part nucleus pulposus ይባላል። ዙሪያው ያለው part ደግሞ annulus fibrosus። ስለዚህ የዚህ የኖቶኮርድ ሬሚናንት ይሄ ኖቶኮርድ የሚባለው ፓርት የኢንተርቨርቲብራል ዲስክ ሴንተሩን ኒውክለስ ፑልፖሱስን ይሰራል ማለት ነው። ኢትስ ኢምፖርታንት ፎር ዘ ፎርሜሽን ኦፍ አክሲያል ማስኩሎስኬሌታል ሲስተም እንግዲህ ሴንተር ጋር ከእጅና ከእግር ውጭ ያለው ሴንተር ላይ ያሉ ማስኩሎስኬሌታል አጥንትና ጡንቻዎችን ለመስራት ይጠቅማል ማለት ነው። እንዲሁም ኢትስ ቬሪ ኢምፖርታንት ፎር ዘ ዲቨሎፕመንት ኦፍ ሴንትራል ነርቭስ ሲስተም ማለት ነው። ሴንትራል ነርቭስ ሲስተም እና ይሄ ኖቶኮርድ ዋና ዋና ፋንክሽንስ እነዚህ ናቸው። እና በዚህ ነው በኖቶኮርዶን እንደ ሴንትራል እንደ መስመር ወስደን ከፕሪሚቲቭ ስትሪክ እየተነሱ የሚሄዱ ሴሎችን ስም መስጠት እንችላለን። ለምሳሌ ማይግሬቲንግ ሴልስ ላተራል ቱ ኖቶኮርድ ክራኒያል የሚሄዱት ፓራግዣል ሜሶዶርም ሳሉ ፓራግዣል ሜሶዶርም በመጨረሻ ወደ ሶማይትስ ይቀየራሉ። ሶማይትስ ማለት ጡንቻ የሚሰጡን ፓርቶች ናቸው። ሶማይትስ ዘ ፈርስት ሶማይት በ20ኛው ቀን ክሬት ይደረጋል። እስከ 41 42 ድረስ ሶማይቶች አሉ። እንመጣበታለን ስለ ሶማይትስ ማለት ነው። የተወሰኑ ሴሎች እንደዚህ ወደ ይሄዳሉ ወደ ካውዳሊ ወደ ታች ይሄዳሉ። ላተራል ሜሶዶርም ይባላል። ወደ ጎን የሚሄዱት ላተራል ሜሶዶርም
ሚድ ስትሪክ ወደ ስትሪክ ሪጅን ያሉት ደግሞ ኢንተርሚዲየት ሜሶደርምስ የሚባሉት ነው ይሰጡናል። ካውዳል ሞስት ፓርት የመጨረሻው ታች ላይ የሚቀሩ የዚህ የፕሪሚቲቭ ስትሪክ ፓርቶች ደግሞ ኮንትሪቢዩት ፎር ኤክስትራ ኤምብሪዮኒክ ሜሶደርም የሚሰራውን ይሰሩናል ማለት ነው። ሌሎቹ ኤክስትራ ኤምብሪዮኒክ ሜሶደርም እንግዲህ ከፕሪሚቲቭ ዮልክ ሳክ ወይም ደግሞ ሃይፖብላስት ድሮ ከቦ ይዟቸው የነበረ ፓርት ላይ የሚመጡ ናቸው ማለት ነው። ሶ ኖቶኮርድ ፎርሜሽን በዚህ መልኩ ነው። አድቫንቴጆችም እነዚህ ናቸው ማለት ነው። ዘኔክስ ወደ ቀሩት ነገሮች እንመጣለን። ወደ ኒውሮሌሽን፣ አላንቶይስ፣ ኤምብሪዮኒ ኮይሎም፣ ካርዲዮቫስኩላር እንዴት ዲቨሎፕ ይደረጋል የሚሉትን ደግሞ በቀጣይ ቪዲዮ እናያለን። ለዛ ሶ ዊክ 3 በዋነኝነት እነዚህ ስለ ፕሪሚቲቭ ስትሪክ፣ ኖቶኮርድ እና ጋስትሮሌሽን ስለ ሶስቱ ላየሮች ቤዚክ ኮንሰፕት ከያዛችሁ ለዛሬ ባጭሩ ይህን ይመስላል። ሞር ይህንን ይዛችሁ ደግሞ ስታነቡ በደንብ ይገባችኋል ማለት ነው። በዛሬ ባወራነው ዙሪያ እንዲሁም በዊክ 3 ዙሪያ ጥያቄ ካላችሁ ኮመንት ላይ ጠይቁ፣ ዲስከስ ማድረግ እንችላለን። ቀሪ ፓርቶችን ደግሞ በቀጣይ ቪዲዮ እናወራለን ማለት ነው። ጥያቄ ካላችሁ ኮመንት ላይ ጻፉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ላይክ እና ኮመንታችሁንም አስቀምጡ እንዳትረሱ። ለጓደኞቻችሁም ሼር አድርጉ። በቀጣይ ፓርት እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።